ብዙሕ ቁሪ ኣሎ ጭቃ ኣሎ ውሕጅ ኣሎ ግመ ኣሎ ኣተሓሻው ዶ ዋይ ጓይ ውሕጅ ኣሎ ቁሪ ኣሎ በረድ ኣሎ ያው ካብኡን ኣብ እውን ዓድና ኣይኮነን እዚ ኩሉ ከመይ ትፃወርዎስ ከመይ ትገልፆ ሰራዊትና ነ መግለፂ የለ ብጣዕሚ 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 ትግራዋይ ኩሉ ሻዕ ፀወሪ ክበሃል ብትክክል ብሓቂ እዩ ቁሪ ይብል ፀሓ ይብል በረደ ይብል ከዚ ጋጢሞ ዘሎ ብጣዕሚ ዙ ደጉዓል ዝበሃል ቦታ ኣምሓራ ብጣዕሚ ተፃዊሩ ዝወፅሎ ቃላት የብለ ኣይዚኹም ናይና ኢሉ ኩሉ ሻዕ ዝቐፃሊ ዓወት ንሳናያ ትግራይ ሰዕ ካልኦት ሕርታት ምትሕዋስ ብጣዕሚ ደስ ዝብል ዓወት መዝጊዮና ፀላኢለ ብጣዕሚ ተረፍሪፉ እዩ ምም ቀረ ሬሳብ ሬሳ ይኹ ኣስፋልት መኪና ምትለፍሽካብሳ ሬሳብ ሬሳ ይኹ ሞታይ ትብለ ስክን እዚ ትግራይ እዚ ትግራይ ምንም መግለፂ የብለ ኣነ ትግራይ ስዕር ካሊእ ምንም ቃላት የብለ ኩሎም እዞም ሓይልታት እዮም ብዙሕ ግዜ ደምሲስናዮ ግን እንዳምፀ ሓደሽ ተዓለምቲ እንዳወሰረ ምልሻም ብዩ ሃይሉ እንዳገበረ እንደገና እንዳመልዖ ትቆፎ እንዳመለ ትቆፎ እዳምፀ እዳመለ ዘምፀ ዘሎ ሓይሊ እዩ ኣብዚ ናይ ሕዚ ዝርአናዮ ውግን ፀላኢ ናይ ምውጋዕ ዓቅሚ ተክሎን የውግ ክዋጋእ እንተሎ እውን ብድሕሪ ዝቀትል ኣሎ ፀላእ ክዋጋእ እቲ ወታደር ናይ ፀላእ ክዋጋእና እንተሎ ብክልተ ነገር እዩ ብቅድሚት ንሕና ንውዖ ብድሕሪት ሰሚዑ ብቅድሚት እናወቕዑ ክእትዎ እንተለዉ ንሪኢ ኣለ ንሕና ውን ሰዕናዮ ክካድም እንተለውን ክቀልዎ ክቕስልዎ ንሪኢ ኣለ ስለዚ ሕዘ ገዲድካ እንዳቐተልካ ተምርኳትን ዝሃቡና እንታይ እዩ ተዛርቡን ትኽእል ኢኹም ፀላኢ ክትዋግኡ ኣለኩም ኣይንዋግእ እንተኢልኩም ብድሕሪኹም ክትውግዕኹም ክትተል ኢኹም ስለዚ ክትዋግኡ ኣለኩም ዝብል እንዳገደዱ ንድሕሪት እንተኢሎውን ኢዶምኩም እንተኢሎም ብጥኢት እናቐተሉ ንድሕሪት ከይሃድሙ እንዳተኸታተሉ ዝገብር ሓይሊ ናይ ኣምሓራ ልዩ ሓይሊ ናይ ኣምሓራ ልዩ ሓይሊ ዓንቶ ዘይገለፅኮ ሰባተኛ ዝበሃል ዘዳራጀዎ ሓይሊ ኣሎ እዚ ሓይሊ እዚ ነቲ ናይ ፀላኣይ ወታደር ይድኽም እንተኢሉ ካሃድም እንተኢሉ ዝቐትል ሓይሊ ዘዳራጀዎ ስለዚ ሕ ፀላኢ እንታይ እዩ ዝገብር ዘሎ ብድሕሪት ኮይኑ እንዳቐተለ እንዳገደደ ዝዋጋእ ኣርእስተ ዜና የጀግናው የትግራይ ሰራዊት ድል ለመግታት በምዕራብ ግንባር ሰሜን ጎንደር ጣብላ በሚባል ልዩ ስፍራ ለመቁረጥ የሞከረ የጠላት ኃይል ከባድ ሽንፈትን ተከናንቦ ተደመሰሰም። አህመድ ቡድን የአፋር ህዝብ ከሌሎች ህዝቦች ለማለያየት እየሰራ መሆኑ የአፋር ብሔራዊ ዴሞክራሲያዊ ፓርቲ አብዴፓ ገለጸ። ጤና ይስጥልን ተመልካቾቻችን፣ እንደምን አምሽታችኋል። አበይት ዜናዎችን በማስቀደም የምሽቱን ዜና ጀምረናል። እንድትከታተሉ በአክብሮት ጋብዛለሁ። ቀዳሚ ወዳደረግነው የድል ዜና እናልፋለን። ጀግናው የትግራይ ሰራዊት በንጋት ዘመቻ እያስቀጠለ ያለውን አንጸባራቂ ድል ለመግታት ጠላት ከነሐሴ 23 ቀን 2013 ዓ.ም በምዕራብ ግንባር በሰሜን ጎንደር ተሰልፎ የሚገኘውን ኃይላችን ጣብላ በሚባል ልዩ ስፍራ ለመቁረጥ ቢሞክርም ከባድ ሽንፈትን ተከናንቦ ተደምስሷል። በዚህ ውጊያ 150 ሙት፣ 140 ቁስለኛና 12 የተማረኩ ሲሆን 2 ዲሽቃ እንዲሁም በርካታ ቀላልና መካከለኛ መሳሪያዎች በጀግናው ሰራዊታችን እጅ ገብቷል። ዳሪስማው ኃይሉ ተጨማሪ አለው። የድል ዜና። ጀግናው የትግራይ ሰራዊት በንጋት ዘመቻ እያስቀጠለ ያለውን አንጸባራቂ ድል ለመግታት ጠላት በምዕራብ ግንባር በሰሜን ጎንደር ተሰልፎ የሚገኘውን ኃይላችን ነሐሴ 23 ቀን 2013 ዓ.ም ጣብላ በሚባል ልዩ ስፍራ ለመቁረጥ ሞክሮ ከባድ ሽንፈትን ተከናንቧል። በዚህ ውጊያ የተሳተፉት የ54ኛ ክፍለ ሰራዊት አካል የሆኑት 3 ብርጌድና አንድ ሻለቃ የአካባቢው ምልሻ አሰልፎ ለማጥቃት ሙከራ ያደረገ ሲሆን ሰራዊታችን በወሰደው ጸረ ማጥቃት ጠላት እንደ ልማዱ ከባድ ሽንፈትን ተከናንቦ ተደምስሷል። በዚህ ውጊያ 150 ሙት፣ 140 ቁስለኛ፣ 12 የተማረኩ ሲሆኑ 2 ድሽቃ እንዲሁም በርካታ ቀላልና መካከለኛ መሳሪያዎች በጀግናው ሰራዊታችን እጅ ገብተዋል።
የትግራይ ሴንትራል ኮማንድ ነሐሴ 4 ቀን 2013 ዓመተ ምህረት የትግራይ ሰራዊት እያስመዘገበ ላለው አንጸባራቂ ድል በጀግኖች አመራሮቻቸው በኩል የሚሰጥ የአመራር ጥበብ በፍጥነት በመከናዘን እንዲደራጁ ማድረጉን የሰራዊቱ አባላት ገለጹ። በሀገር ውስጥና በውጭ የሚገኙ ተጋሩ በጋራ የሚያደርጉት ከፍተኛ ትግልም ለሰራዊቱ የላቀ ደጀን መሆኑንም የሰራዊቱ አባላት ተናግረዋል። ስለ ሻጎስ ተጨማሪ አለው። እንደ ወርቅ በእሳት ተፈትኖ ለድል የበቃው የትግራይ ሰራዊት በተለያዩ የውጊያ አውደ ግንባሮች ከትግራይ ከትውልድ ወደ ትውልድ የሚወራረስ የተለመደውን የድል ጉዞ እየተጎናጸፈ ይገኛል። በዚህ ታሪካዊ ድል የተሳተፉት የህዝብ ልጆች በንጹሃን ተጋሩ ላይ የደረሰውን ግፍና የነበረውን ሁኔታ ለበለጠ ትግል እንዳነሳሳቸው ይገልጻሉ። ለሀገናዊ ሀገይ ከም ወዲ ሰው ከም ፍጡር ኮይንካ ልክ አለ ለ ይመስል ያሳለፍነው የበጋ ጊዜ እንደ ሰው ፍጡር ስታዩ የሚቻል አይመስልም ነበር። የታለፈው ፈተና ከባድ ነበር። እጅግ ብዙ ችግሮች ነበሩ። ትግራዋይ እንደ ትግራዋይነት ግን ረሃብም ጥምም በደሉም በጽናት አልፈነዋል። እርቃን ድዩ ኩሉ ድዩ ብዙሕ ነገር ማለት እዩ ብዙ ፋሽስትዋን ዝኾኑ ውልቀ መራሕቲ ብዙሕ በደላትን ጭቆናን በፅሕና እዩ ማለት እዩ እዚ ክበፅሐና ንክሎ ግን በፋሽስታውያንና አምባገነኖች ብዙ ጭቆና ደርሶብናል። ይህ ሲደርስብን ግን ያለው ህዝባችንና ሰራዊታችን ጠላትን ለመደምሰስ በጋራ ተሰልፈዋል። በእርግጥ ብዙ ትግል አድርገናል። በዚህ ትግል ግን እንደምናሸንፍ እርግጠኛ ነበርኩ። ለምን ካልከኝ እያደረግነው ያለነው ህዝባዊና ፍትሐዊ ትግል ስለሆነ ህዝቡም ሞራል እየሰጠ ልጆችን መርቆ እየሸኘ ብዙ ነገር አድርጓል። ጀግኖች አመራሮቻችንም የጠላት የበላይነት እንደነበረው የበላይነቱን ይዞ መቀጠል እንደማይችል በደንብ ያስተምሩን ነበር። ለዚህም ነው እርግጠኛ የነበርኩት። አንሁም ባሌ ላብሶ በደረጃ ከምነጽህ እርግጠኛ ነር ማለት የዚህ ታሪካዊ ድል ውጤት የሰራዊቱ ወኔ፣ ተነሳሽነት፣ አላማና ቆራጥነት ብሎም በጀግኖች አመራሮቻቸው በኩል የሚሰጥ ትምህርትና የአመራር ዘዴ ከባድ መሳሪያዎች ተማርከው የትግራይ ሰራዊት በአጭር ጊዜ በሜካናይዝድ እንዲደራጅ ያገዛቸው መሆኑን የሰራዊቱ አባላት ያብራራሉ። ከም መካናይዝ ኮይና ክንስልጥን ተለና ቴዎሬቲካል ብልተ ካል አብ ቻርት ላተሳለ መካናይዝ ስንሰለጥን በጽንሰ ሀሳብ በቻርት እየተሳለ ነው የሰለጠን ነው። ወኔና ጀግንነት ስላለ ይህ ሁሉ የጠላት መሳሪያ እንደምንማርከው እናውቅ ነበር። ገና እየተማርን እያለን ማለት ነው። አንዳች ጥርጣሬም አልነበረም። በጀግንነትም በተግባር የሚታይ ድል አምተናል። ማርና የትምህርቲ ያው ሕራነ የዝረዝሮ ኣብ ሜዳ ልገር ማዕወ ተሰሪሕና ኣለና ማለት እዩ። ፃዕርን ዝገበርናዮ ትምህርትን ካብ በላዕሊ ባደረግነው ጥረት እንዲሁም በጀግኖች አመራሮቻችን በተሰጠን ትምህርት ብለው መቀድ በተፈለገው አካሄድ ጥሩ ስለነበረ የምታያቸው ከባድ መሳሪያዎች በእጃችን እንዲገባ አድርገናል። ወዲያውንም ወደ ሽፋን መስጠት ነው የገባ ነው። ወደ ውጊያ ነው የተቀላቀል ነው። ሰልጢን ፀኒሕ ወዲያውን ክርከብ ከሎ ኣብቲ ናይ ውፍራ ላህልካውን ከልባ ዘመድፋዓት ወዲያውን ኣትዩ ናብ ምትኳስ ኣትዩ ናብ ስልጠና ኣተና ማለት የትግራይ ሰራዊት እየተቀዳጀ ላለው ድል ከሀገር ውስጥ እስከ ባህር ማዶ የሚኖሩ መላው ተጋሩ በጋራና በሙሉ ወኔ አንድነት ፈጥረው መንቀሳቀሳቸው የትግራይ ህዝብ ህዝባዊና ፍትሐዊ ትግል እያደረገ በመሆኑ ለዚህ ድል እንዲበቃ ማድረጉን የሰራዊቱ አባላት ጠቁመዋል። የትም ዓለም ከድካ ሓቅና ልፍትሕ ክትወፅተ ለካ ፍትሕና ሓቂ ልስዕር የትም ዓለም ስትሄድ ለፍትህና ለሀቅ የዘመተ ነው የሚያሸንፈው። እኛ ማንንም ልንበድልና ልንጨቁን አይደለም የዘመት ነው። ክልላችን ላይ መጥተው ወረራ አካሂዶብን ፍትህ ስላጣን ነው። መንቀሳቀስ መራመድ አሳጥቶ በደጃችን የገዛ ወንድሞቻችን ስለገደሉብን ነው። እናቶቻችን እህቶቻችን ስለደፈርብን ነው። እዚ ህዝብና እዚ ብጣዕሚ ዘኮርዕ ህዝቢ በጣም የሚያኮራ ህዝብ ነው። ከዚህ ህዝብ መፈጠራችን በጣም ነው የምንኮራው። በህዝብ ትግል ነው እዚህ ደረጃ የደረስ ነው። ትግሉ በክላሽ ቶክስ ብቻ የሚደረግ አይደለም። ህዝቡ እያበላን፣ እያጠጣን፣ እያለበሰን ነው የመጣ ነው። በሀገር ውስጥና በውጭ ሀገር ያለው ህዝባችን የፈጠረው ተነሳሽነትና ያደረገልን ነገር ልገልጸው ከምችለው በላይ ነው። አቤት
مشتي ودي خالد سوري ايشي بعدم حران يرنا اقو مساعتنا باقو غيرنا زي اقو حيالو قاتمنا يرو لمسالي ود اقو سنقبا كبار طورنت قاتمون نبر ግን በድል ተወተናል የትላዩ መስናክሮች ቢገጥሙንም በጽናት ቦኒና በድል አልፈናል እንኳንም ከትግራዋይ ተወለድኩኝ ትግራዋይ በስራውና በተግባሩ ሲታይ ትግራዋይነት ያኮራል